ወላጆች ልጆቻቸው ጓደኛ እንደያዙ ሲያውቁ ወይም ደግሞ ሲይዙ ማሳወቅ ቢኖርባቸው በምን አይነት መልኩ ነው ቤተሰብ መቀበል ያለበት? ይሄንን ቤተሰብ ወላጆች እንዴት ይመለከቱት ይሄን ነገር? እናቴ መረጠችልኝ የማግባት ግዴታ የለብኝም እኔ መረጥኳት እንጂ ግን እኔ ካየሁት ውጪ እናቴ የማየት አቅም ልምድ ሊኖራት ይችላል። ስለዚህ ምንድነው ማውራት ነው፣ ጊዜ መውሰድ ነው፣ መነጋገር ነው፣ ችግሩ ላይ መስራት ነው፣ ችግሩ ላይ መፍትሄ ማምጣት ነው። ብዙ ጊዜ ስለ ትዳር ውስጥ ስላሉ ነገሮች፣ ስለ ልጆች አስተዳደግ በጣም በጥልቀት እናነሳለን። ሰዎች ብዙ ጊዜ ስለ ጋብቻ ሲያወሩ፣ ስለ ሰርግ ሲያወሩ፣ ልጆች ከመጣታቸው በፊት ከጋብቻም በፊት ቀድሞ ያሉ ደግሞ ነገሮች አሉ። ስለ ልጆች ሀሳቦች ሲያወሩ የቅድመ ጋብቻ ላይ ያለውን እሳቤ ይዘነጉታል። በእኛ ሀገር ባህል እንግዲህ ለቤተሰብ ጓደኛዬ ነች ጓደኛዬ ነው ብሎ የማስተዋወቁ ነገር ብዙ የለንም። ወላጆች በልጆቻቸው ጉዳይ ላይ እንዲታወሩ ያደርጋቸዋል። ገደብ የለሽ የሆነ ፍቅር አለ። የሴት ጓደኛ የወንድ ጓደኛ እያለን የሚኖረን ሚናና ሚስትነት ባልነት ደግሞ የሚያስፈልገ ራሱ ሚና አላቸው ብዬ አስባለሁ። ጋብቻ ላይ መስከረም ብቻ የለም። መናደድ አለ፣ መሳቅ አለ፣ መደሰት አለ፣ መንጋት አለ፣ መምሸት አለ። በዛ ውስጥ ግን ከምትወጁና ከምታፈቅሪው ሰው ጋር እንዴት ነው ነገሮችን የምቀጥለው? የተለያዩ ባህሪያቶች ሊሆን ይችላሉ፣ እንደ ሱስም ሊሆን ይችላል፣ ወይም መጥፎ ባህሪ የምንላቸውን ስናገባ ይተዋል ወይም ስንጋባ ይቀራል ብለን አልፈናቸው የምንሄድባቸው ነገሮች አሉ። ኮሚኒኬሽን ማለት ለሜሬጅ እዚ ባክቦን ኦፍ ሜሬጅ ወሳኝ ነገር፣ እያንዳንዱ ነገር እንዲቀጥል መግባባት ወሳኝ ነው ማለት ነው። ካልተግባባን አብረን መኖር አንችልም። በጣም ብዙ ሰዎች እየተዋደዱ ተለያይቷል። በጣም ብዙ ሰዎች ባይዋደዱ እንኳ ስለተግባቡ ግን አብረው ኖሩ። እንደ የመሳደድ ነገር ቤተሰብ እንዳያይብ ደብቀ መጨረሻ ላይ ለትዳር እንግዲህ ስትዘጋጅ በሽምግልና ከዛ በኋላ ነው ሰዎች የሚተዋወቁት። አረም ይሁን መልካም ዘር አይታወቅም፣ ግን ይዘራል። ወላጅ ግን ልጁ ላይ አረም አይዘራም፣ በስህተት ግን ይዘራል። ንቁ ቤተሰብ፣ ንቁ ሀገር። ንቃት የቤተሰብ ፕሮግራም እሁድ ከምሽቱ 2 ሰዓት ይጠብቁን።